በኢትዮጵያ በአመት 300 ቢሊዮን ብር ገደማ በዲጂታል ፋይናንስ ውስጥ ይዘዋወራል መባሉን ወደ እናንተ እናደርሳለን። የሲባል የሰማነው የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በመጣኔ ሀብት ላይ ያተኮሩና የፖሊሲ ግብዓት የሚሆኑ ሐሳቦች ይነሱበታል በሚል በየወሩ በሚያካሂደውና ትላንትም የፋይናንስ ቴክኖሎጂ ለኢትዮጵያ ባለው ጠቀሜታ ላይ በመከረበት ወቅት ነው። በዚሁ ጊዜም ይህ ቀላል የማይባል ገንዘብ የሚዘዋወርበትን የዲጂታል ፋይናንስ ቴክኖሎጂ ዘርፍ በሚመለከት ሀገሪቱ ከዚህ ቀደም ያወጣቻቸው መመሪያዎች ቢኖሩም ከዘርፉ ስብስብነት አኳያ ተጨማሪ ህጎች ያስፈልጋሉ ሲባል ሰምተናል። ተጨማሪ መውጣት ያለባቸው ሬጉሌሽኖች ሊኖሩ ይችላሉ። አሁን ለምሳሌ ከክሪፕቶ ጋር የተያዘ ቻሌንጅ አለ። ገና ሲጀመር ስታርታፖች የሚሰጠው ካፒታል እንዴት ሃንድል ይደረጋል? ለምሳሌ አንተ እንደዛ አይነት ነገር ላይ ኢንቨስት የምታደርግ ሰው ሆነ 10 ላይ አድርገህ አንዱ ነው ሰክሰስፉል የሚሆነው። ሶ 9ኙ ላይ ያጣው ኪሳራ ሪክሌም ማድረግ ትችላለህ ወይ ከታክሱ ላይ? ይሄ ገና ኢትዮጵያ ውስጥ ያልወጣ ህግ ነው። ሌላዎች ሀገሮች ይሄን ማኔጅ ማድረጊያ መንገድ አላቸው። ምክንያቱም 8 ሞክረህ አንድ ሰክሰስፉል የሚሆን ከሆነ እና ያኛው አንዱ ሰክሰስፉል እዛ ጋር ያጣውን ነገር ማካከስል ከሆነ ያንተ ሞቲቬሽን ሊቀንስ ይችላል። በዚሁ ምክክር ላይ የፋይናንስ ዘርፉን በቴክኖሎጂ ማገዝ አገሪቱ ለገንዘብ ህትመት የምታወጣውን ወጪ ከማስቀረቱ ባለፈ የፋይናንስ ዘርፉን ተደራሽነት የሚጨምር መሆኑም ተነስተዋል። ይሁንና ኢትዮጵያ ከፋይናንስ ቴክኖሎጂ ተጠቃሚ እንዳትሆን የህግ ማዕቀፎች ብቻ ሳይሆን የቴክኖሎጂ አጠቃቀም ላይ ያለው ግንዛቤም አናሳ መሆኑ በእንቅፋትነት የተጠቀሰ ሲሆን እንደ መብራትና ቴሌኮም ያሉ የመሰረተ ልማት አቅርቦቶች አለመስፋፋት ተደማሪ ፈተና ሆኖ ሲገለጹ አድብጠናል። ቴክኖሎጂውን ዴቨሎፕ ማድረግና ማስረዳት የራሱ ችግር አለው። ሬጉሌሽኑ መፍቀድ አለመፍቀዱ፣ እንደገና ደግሞ እሱን ከሻጭና ገዢዎች ድርጅቶች ሲስተም ጋር ማስገባቱ፣ የእነሱን ባይን ማግኘቱ፣ እሱም የራሱ ቻሌንጅ አለው። መብራት ያስፈልጋል። ዲጂታል ያለ መብራት አይሰራም። ሶ መብራት መኖር አለበት። ይሄ ሁላ ነገር የሚተላለፍበት ሴኩር የሆነ ዳታ ሴንተር ያስፈልጋል። ያንን ሰርቪስ የሚሰጡ ወይም ደግሞ ራሱ ዴቨሎፕ የሚያበለጽገው ሊሆን ይገባል። ታዲያ እነዚህን ችግሮች ፈተው ከዘርፉ በተገቢው መልኩ ለመጠቀም ከመንግስትና ሌሎች ባለድርሻዎች ጋር በመምከር ጥረት እየተደረገ መሆኑ ሲጠቀስ፣ አንዳንድ ባንኮች የራሳቸውን የመረጃ ማዕከል ጭምር መገንባታቸውና በቴሌኮም ዘርፉ ላይ ተጨማሪ ኦፕሬተር ወደ ስራ ሊገባ እንቅስቃሴ ላይ መሆኑም በመልካም ጎኑ ሲነሳ ሰምተናል። የዓለማዩ አድማሱ ዘገባ ነው።